ሱዳን ካርቱም ተመክሮበት እስከ ጉባ ተራራ እየተዘረጋው አንደኛ የኮረኔሉ እቅድ በሁለት ሰዓት ውጊያ ከሸፈ ያልተሳካ ቆረጣ በወታደሩ አንደበት ተተርቋል የኢትዮጵያውያን ርብርብ አንጸባራቂ ድል አመጣ ተመድ በስደተኛ ስም ኢትዮጵያን እያስወጋ መሆኑን በገደምዳሜ አመነ እነ ጌታቸው ረዳ አልሰማሉ እንጂ የአፋሩን የጁንታው ሽንፈት አዋጊው ኮረኔል ተንቢዮት እንደነበር ተጋለጠ ከትግራይ ቴሌቪዥን የተገኘው መረጃ ብዙዎችን አስገርመዋል በርካታ እናቶች በአሳዛኝ ሁኔታ በዋሻ ውስጥ መውለዳቸው ተጋለጠ በዋሻ ውስጥ የወለዱበት ምክንያት አሸባሪ ህወሓት ነው ተብሏል የተከበራችሁ በአለም ዙሪያ የምትገኙ የሰሞነኛ መጥን ቤተሰቦች በያላችሁበት ሰላም እና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያናቸውን መረጃዎች ከሽነን የምናቀርብበትን መጥነን ይዘንላችሁ መተናል። ለዛሬ በሶስት አባይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ በጉባ በተደረገ ውጊያ በውጊያው ላይ የነበረ አንድ ወታደር በሰዓቱ የነበረውን የነፍስ ውጪ ነፍስ ግቢ አደገኛ ወታደራዊ እንቅስቃሴ ያስመልክቶ ያጋራውን መረጃ ይዘናል። ቀጥለን ደግሞ በኢትዮጵያውያን ተሳትፎ ምክንያት ተመድ በገደምዳሜው ያመነው አደገኛ የህዋት ወንጀልን አጠናክረነዋል እንደዚሁም ወዲ ራያ የተባለው የጁንታው አዋጊ ከሳምንት በፊት በትግራይ ቴሌቪዥን ላይ ቀርቦ የተነበየውን የውጊያ ውጤት ይዘነዋል በመጨረሻም ከ8 በላይ እናቶች በዋሻ ውስጥ ወለዱ እንላችኋለን ታዲያ እናንተም መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን መቼም የአሸባሪው ህዋት ጉድ እንዲህ በቀላሉ ተነግሮ የሚያልቃል ሆነም ከውልደቱ እስከ ሞቱ እስከ ተነሳበት ድረስ በቀን በቀን የማያሰማን ጉድ የለም ቡድኑ በሚሰራቸው ተግባራት እውነት ኢትዮጵያውያን ናቸው እስክንለ ድረስ እያስገረመን ይገኛል ከሰሞኑ የህወት አሸባሪ ቡድን በህዳሴ ግደባችን በኩል ተደጋጋሚ ማጥቃት ቢያደርግም በመከላከያ ሰራዊታችንና በክልሎች ልዩ ኃይል መደምሰሱን የምድር ኃይል ዋና አዛዥ የሆኑትና የመተከል የተቀናጀ ግብረ ኃይል ኮማንድ ፖስት ዋና አስተባባሪ የሆኑት ሌተናል ጀነራል አስራት ዴኔሮ ማረጋገጣቸው ይታወሳል በዚህ ውጊያ ላይ ሽብርተኛው የተለያዩ ከቀላል እስከ ከባድ መሳሪያ ጸረ ተሽከርካሪና ጸረ ሰው ፈንጂዎችን እና ተቀጣጣይ ቦምቦችን አስታጥቆ ቢልክም ሰራዊታችን ከክልሎች ልዩ ኃይሎች ጋር በመጣመር አኩሪ ገድል ፈጽሟል በዚህ ዜናም ኢትዮጵያውያን ሁሉ ኩራት ተሰምቷቸዋል እኛም ታዲያ ዛሬ በምጥናችን መጀመሪያ ላይ ያስቀመጥነው ይህንኑ መረጃ ሲሆን በውጊያው ላይ የነበረው አንድ ወታደ ወታደር በሰዓቱ የነበረውን የነፍስ ውጪ ነፍስ ግቢ አደገኛ ወታደራዊ እንቅስቃሴ ለመረጃ ምንጫችን ሱለይማን አብደላ በዝርዝር የነገረው ሲሆን ሱለይማን አብደላም ከሱዳን እስከ ጉባ ተራራ የኮረኔሉ ያልተሳካ ቆረጣ በሚል ርዕስ ለህዝቡ ተደራሽ እንዲሆን አጋርቶታል ሱለይማን በስልክ የተነጋገሩትን ንግግር ቃል በቃል እያስቀመጠው ሲሆን እኛ ሳንነካካው ነካካው ለናንተው ይዘነዋል ጀግናው ጉባ ላይ የከተመው ወታደር ይናገራል ነገሩ እንዲህ ነው ሌሊት በጣም ብር ነው ግን መድረሻችንን እናውቃለን አራት ቀን ውጊያ ላይ ቆይተናል በፍጹም ይሄ ኃይል ማለፍ የለበትም የሚል ትእዛዝ ተሰጥቶናል ተዕዛዝ ባይሰጠንም እንደማናሳልፈው ልቦናችን ያውቀዋል ሞት የሚሉት ነገር ፊታችን ላይ ቀለል ያለ ነው ወታደር ሆነ ህሞትን መፍራትና ማግዘፍ ራስን መጉዳት ነው ወደ ሌላ ቀጠና ለትልእኮ የመላክ ያህል በለው ወደ ሰማይ ቀጥ ስንል ዝናብ ያረገዘ ደመና ይታየናል ዝናቡ አራቱንም ቀን አላቆመም ሁላችንም የዝናብ መከ መከላከያ ልብስ የለንም ያለው የሌለውን ያለብሳል ስንቀመጥ ነው መልበስ የምንችለው ቁጥሩ በውል ያልታወቀ ኃይል ከህዳሴ ግድቡ በሚገኘው ጉባ ተራራ ላይ ራቅ ብሎ እንደሰፈረ መረጃ ደርሶናል ለማጥቃት ግን ትእዛዝ እየጠበቅን ነው ከኋላ የጉምዝ ሽምቀኛ በቀስት ለመውጋት እየተሽለኮለከ ነው መረጃው አለን ከሱዳን በኩል የመጣውን ኃይል ማጥቃት ወይም መጀመሪያ ከኋላችን ሊወጋን ያለውን ኃይል ማጥቃት ይቀድማል የሚል ምክክር ጀምረናል ውሳኔ ላይ ሳንደ ሲደርስ ሁለቱም በተመሳሳይ ሰዓት ላይ ውጊያ ጀመሩ ጨለማ ነው ዝናብ ነው የዝናቡ ቦገታ ጠላትየት የት ሆኖ እየተኮሰ እንደሆነ ለማየት ያስችላል የቡድን መሳሪያ ተጠቅመዋል ከኋላ የጉምዝ ሸማቂ የሚወረውረው ቀስት እፊታችን ላይ መሬቱን እየነደለ ሲቆም ይታየናል ዝናቡም ኃይሉን ጨመረ በረታ በረዶ ቀላቀለ ብርዱን ተወው ሰዓቱ ለሊት 9 ሰዓት ነው ይህንን ሁሉ ሲተኩሱና ቀስት ሲያዘንቡብን እኛ መተኮስ አልጀመርንም መጀመሪያ ቦታቸውን ማየት ነው የቀደም ነው የን አዛዣችን ወፈር ባለ ልቡ ጎርነን ባለ ድምፁ ጀምሩ አለን ወዴት እንዴት አልነው ቀኝም ግራም ወደኋላም ወደፊትም ዙራቹ ግቡ ብቻ ሲለን ሰምተነዋል። ጓደኛዬ ከኋላ ያለውን ቀስተኛ ማጨድ ጀመረው እኛ እፊታችን ላይ የተከማቸውን የሳምሪን ቡድን በጥይታችን ልክ እያጨድን መረፍረፍ ጀመርን። ሁለት ሰዓት ሙሉ የጥይት በረዶ የዝናብ በረዶ በላያችን ላይ ዘነበ 12 ሰዓት ሲል ሲነጋ እርስ በርስ መተያየት ጀመርን! አንዲት የአምቦ ልጅ ወይም ወታደር አንድ የሳምሪ መሪ ማርካለች ከፊት ይያስመራች በቃረገችው ምንድነው አልናት ይሄ ነው አንዱ አዋጊ ዋናውን ያቀዋል ይነግረናል አለችው በልተናገር ብላ በወታደራዊ ቋንቋ ለብቻ ማነጋገር ጀመረች አዋጊያችን ሌተናል ኮረኔል ተስፋ ነው አላት የት ነው ያለው የሚለውን ጨዋታ ከጨረሱ በኋላ ወዲያው ኮሮኔል ተስፋ በቁጥጥራችን ስር ዋለ ጨዋታው አለቀ ቀስት የሚወረውሩት ብቻ ወደ ሸሽተው ድነዋል ከሱዳን የመጣው ሳምሪ ቡድን ግን ሁለት ሰው ሲቀር ብቻ አጭደን ከምረን ከመረን ተነዋል በዛ ጦርነት ላይ ሁላችንም አንድ ነገር ፊታችን ላይ ጎልቶ ይነበባል የአባይ ግድብ የነገው የኢትዮጵያ ብርሃን ነው የሚታየን ሳናስደፍረው ካርቱም የተቦካውን ሴራ ጉባ ሊጋግረው የነበረው አዋጊውን ኮረኔል ማርከን ለኢትዮጵያ ህዝብ አስረክበናል አለኝ በማለት ሱላይማን ከትቦታል እኛም አስደናቂውን ጀብዶ ለእናንተ አድርሰነዋል ኢትዮጵያ እንደነዚህ ያሉ ነበልባል ጀግኖች ያሏት ናት ብለናል ወደ ቀጣይ ምጠን መረጃችን እንሄዳለን በሁለተኛው ምጥን መረጃችን የኢትዮጵያውያን ርብርብ ድልን እያመጣ ነው እንላችኋለን በተለይም ደግሞ በትዊተር ላይ እየተደረገ ያለው ዘርፈ ብዙ ዘመቻ ህዋትን አስደንግጦ ኢትዮጵያውያንን አስፈንድቋል ዛሬ ደግሞ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በሱዳን ያለው ስደተኛ ተብዬ ጨፍጫፊ ቡድን ኢትዮጵያን እየወጋ መሆኑን በገደምዳም አምነዋል UNHCR ሱዳን የስደተኛ ካምፕ ውስጥ የነበሩ የትግራይ ስደተኞች ኢትዮጵያን መውጋታቸውን በገደምዳም የዋም ነው በሱዳን የሚገኙ ካምፖች ውስጥ የነበሩ ኢትዮጵያውያን ስደተኞች ቁጥር ቢቀንስም እነዚህ ስደተኞች የት እንዳሉ ግን እንደማያውቅ ገልጸዋል ድርጅቱ ይህን ያለው የኢትዮጵያ መንግስት በሱዳን ለስደተኞች የሚሰጥ መታወቂያን የያዙ ግለሰቦች ከህወት ወገን ተሰልፈው እየተዋጉ ነው ማለቱ ና ኢትዮጵያውያን በትዊተር ላይ ዘመቻ ማድረጋቸውን ተከትሎ ባወጣው መግለጫ ነው ከወራሪው የትግራይ ኃይል መካከል የሱዳን ስደተኛ መታወቂያን የያዙ ከተገኘ በኋላ ተቋሙ ሱዳን ስደተኛ ካምፕ የነበሩ ትግሬዎች ቁጥር መቀነሱን አምኗል ይሁንና አንደኛ የመቆጣጠር ግዴታ አለበት ሁለተኛ ወደ ጦርነቱ የገቡት በይፋ ነው በስደተኛ ጣቢያዎች ቅርብ ርቀት ሲሰለጥኑ ነበር ሶስተኛ ሱዳንና ግብጽ መሳሪያና ስንቅ ሲያግዟቸው ይታወቅ ነበር አራተኛ አሁንም በይፋ የት እንደገቡ ሪፖርት ማድረግ አለበት መረጃዎቹ የኢትዮጵያ መንግስት እጅ አሉ ድርጅቶችም ያውቃሉ አምስተኛ ወንጀል መሆኑ መታወቅ አለበት ስለዚህ በዝርዝር ምላሽ ሊሰጥ ይገባል ባል ብለዋል ሀገር ወዳዶች የኢትዮጵያ የውጭ ጉዳይ ሚኒስተር ሰኞ ለት ባወጣው መግለጫ UNHCR የሚሰጠውን የስደተኞች መለያ መታወቂያ ያዙ ታጣቂዎች ከሱዳን ድንበር ተሻግረው ወደ ቤንሻንጉል ጉምዝ ክልል እንዲሁም ወደ አማራ ክልል ገብተዋል ሲል መወንጀሉ ይታወቃል የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ለዚሁ ምላሽ ባወጣው መግለጫ ከስደተኞች መጠለያ ጣቢያ የሚወጡት ስደተኞች የት እንደሚሄዱ የሚያረጋግጥበት መንገድ እንደሌለው አስታውቋል ባለፉት ጥቂት ወራት በሱዳን የስደተኞች መጠለያ የሚገኙ ኢትዮጵያውያን ስደተኞች ቁጥር በተወሰነ ደረጃ እንደቀነሰ ገልጾ UNHCR ወደ ትውልድ ሀገራቸው የተመለሱ ስደተኞችን ጨምሮ ከስደተኞች መጠለያ የወጡ ግለሰቦች የት እንዳሉ ማረጋገጥ አይችልም ሲል ምላሽ ሰጥቷል። ሱዳን ውስጥ የመዘገባቸው አንዳንድ ኢትዮጵያውያን ስደተኞች ወደ ኢትዮጵያ ተመልሰው በጦርነት ስለመሳተፋቸው በኢትዮጵያ መገናኛ ብዙሃን መዘገቡን እንደሚያውቅም UNHCR አመልክቷል። ነገር ግን የፋዊ ገለጻ ማድረግ አልፈለገም። ያም ሆነ ይህ ኢትዮጵያ እውነቱን ለማጋለጥ ያደረጉት ጥረት ውጤት አምጥቷል ይቀጥል እንላለን በሶስተኛው ምጠን መረጃችን ደግሞ አንድ አስደናቂ ተንበያን እናገኛለን ጁንታው ከሳምንት በፊት በአዋጊው በኩል ተነግሮት አልሰማ ያለበት አጋጣሚ እንደነበር ለማየት ችለናል በዚህ ሁለት ቀን ውስጥ የአፋር ልዩ ኃይል የሀገር መከላከያ ሰራዊት የአፋር ሚሊሻና ህዝባዊ ሰራዊት እንዲሁም አጠቃላይ የኢትዮጵያ ህዝብ ጁንታው ወረራ ያካሄደባቸው አካባቢዎችን ለማስለቀቅ በተደረገው ትግል ጁንታውን ከአፋር ክልል ሙሉ በሙሉ ማስለቀቅ መቻላቸው መገለጹ ይታወሳል ታዲያ ይህን ሽንፈት የጁንታው አዋጊ በ ትግራይ ቴሌቪዥን ላይ ቀርቦ ከሳምንት በፊት ተናግሮ ነበር በዚህም ማስደናቂ ትንበያ ተብሎለታል ነገሩ እንዲህ ነው በአፋር ግንባር የአሸባሪውን ጁንታ ሰራዊት ሲመራ የነበረው በርሄ ባራሂ በቅጽል ስሙ ወዲራያ ተብሎ የሚጠራው ሰው ከአንድ ሳምንት በፊት ስለ አፋር ግንባር ወይም ጦርነት ተጠይቆ አሁን በበረሃ አናብስቶች እያጋጠማቸው ያለውን ሽንፈትና ውድቀት ጭንቅላቱን አጎን ብሶተን ነበር እንዲህ ነበር ያለው የአፋር ግንባር በጣም ውስብስብ የሆነ ጦርነት ነው ከፍተኛ ጽናትና ያላት እግስት ይጠይቃል ካልሆነ ግን ተስፋ የሚኖረን አይመስለኝም በማለት አፋር ምን ያህል ዋጋ እያስከፈላቸው እንደሆነ ተናግረው ነበር በእርግጥ የጁንታው ከፍተኛ አመራሮች መስሚያቸው ድፍን ስለሆነ አልሰሙትም በዚህም ድል ተደርገው ተጠራርገው ወጥተዋል ከዚህ ባለፈም በትላንትናው ዕለት በአፋር ክልል አምስት ወረዳዎች በርካታ ሚሊሻዎች እየሰለጠኑ መሆኑ ተገልጿል ይህም ጁንታውን ወደ ቆላ ተንቤን ለመመለስ እንደሚሆን ጥርጥር የለውም ከአፋር ልዩ ኃይልና መከላከያ ጎን በመሰለፍ የህዋት ጁንታን ለመደምሰስ በርካታ ሚሊሻዎች ስልጠናቸውን ተከታትለው በዚህ ሳምንት ይመረቃሉ ተብሏል የዚህ አካል የሆኑ ሚሊሻዎችም ስልጠናቸውን አጠናቀው በትናንትና ውለት በሰመራ ተመርቀዋል የክልሉ ሰላምና ጸጥታ ቢሮ ኃላፊ ኢብራሂም ኡመድ ዛሬ የተመረቁትም ሆኑ በቀጣይ የሚመረቁ ሚሊሻዎች የክልሉን የጸጥታ ሁኔታ አስተማማኝ ለማድረግ ከልዩ ኃይልና ከመከላከያ ጎን በመሆን ይሰራሉ ብለዋል አሸባሪው ህወት በአፋር ክልል ወረራ በመፈጸም በአፋር ህዝብ በተለይም በጋሊኮማ ህጻናት ሴቶችና አቅመ ደካሞችን በመ ጨፍጨፍ አስነዋሪ ተግባር መፈጸሙ አይዘነጋም ይህ እንዳለ በመጨረሻው ምጥን መረጃችን በአሸባሪው ህወት ምክንያት በዋሻ ውስጥ ስለወለዱት በርካታ እናቶች የምንላችሁ ነገር ይኖራል የመንግስት ሚዲያዎች ባወጡት መረጃ መሰረት በመቄቱ ወረዳ የጁንታው ቡድን ጤና ጣቢያዎችን በማውደሙ 87 ነፍሰ ጡሮች ያለ ህክምና ድጋፍ በዋሻ ውስጥ ወልደዋል ብለዋል ሰሜን ወሎ በምትገኘው የመቄት ወረዳ ደብረ ዘቢጥ ጤና ጣቢያ የቅድመ ወሊድ ክትትል ሲያደርጉ ከነበሩት 400 ከሚጠጉ ነፍሰ ቁጥሮች 87ቱ በህክምና እጡት ምክንያት ዋሻ ውስጥ እንዲወልዱ ተደርገዋል ሲሉ የጤና ጣቢያው ኃላፊ አስተውቀዋል። ጤና ጣቢያው በአሸባሪው ታጣቂዎች ሙሉ ለሙሉ መዘረፉንና መውደሙን ገልጸዋል። የደብረ ጤና ጣቢያ ኃላፊ አቶ ተስፋ መብራት በስፍራው ለሚገኙት የኢትዮጵያ ፕሬስ ድርጅት ዘጋቢዎች እንዳስታወቁት፣ የአሸባሪው ህዋት ቡድን ጤና ጣቢያውን በመውደሙና በመዝረፉ ምክንያት አገልግሎት መስጠት አልቻለም። በዚህ ጤና ጣቢያ ውስጥ በተለየ ቅድመ ወሊድ ክትትል ሲያደርጉ የነበሩ ወደ 400 የሚጠጉ ነፍሰ ጡሮች የነበሩ ሲሆን ከነዚህ ውስጥ 87ቱ የመውለጃ ጊዜያቸው ደርሶ ስለነበር ከአሸባሪው ቡድን ሸሽተው በተደበቁበት ዋሻ ውስጥ ወልደዋል እስካሁንም አብዛኞቹ ቤታቸው ስለወደመ ወደ ቀያቸው መመለስ አልቻሉም ብለዋል ይህን ሁሉ የሰማ መቼም አሸባሪው ህዋት ምን አይነት ቡድን እንደሆነ መረዳት አያቅተውም ስለዚህ ቡድኑ በቅርቡ ስራ ተቀብሩ ይፈጸማል እምነታችን ነው እያለን የዛሬውን መረጃ በቃን ሀሳብ አስተያየታችሁ አይለየን ሰላም ለኢትዮጵያችን ሰላም ለአፍሪካችን ሰላም ለዓለማችን ሰላም ለሁላችን ይሁን ሰናይ ጊዜ በቸርቆዩን